Selamun aleyküm ve rahmetullahi ve berekatuhu. Ehtenna ወንድሞቼ እንዲሁም ወንድሜ እዚህ ላይ ኮሜንት አስቀምጥክ ኮሜንት ላይ መልስ ልሰጥህ ነው አውጥቼ እንኳን መልስ ሰጥቼ አላቅም እንዲሁም ግራ የተጋቡ ሰዎች ላሉ ግራ እንዳይጋቡ ግልጽ ለማድረግ ነው የመጣሁት በነግራችን ላይ ጽሁፉ ላይ ስላቀመጥኩ ግራ ስለተጋባችሁ እንጂ ቪዲዮ ግራ የሚጋባ ወይም ያጋባ ነገር አይደለም ምክንያቱም ቪዲዮ በስርዓት ተናገርኩ መስለኛል ግን ካልገባችሁ ግልጽ ላደርገው በመጀመሪያ رسول صلى الله عليه وسلم عليه صحيح مسلم لا يبتدك سو حديث لا من أحدث في أمرنا هذا فليس منه فهو ردنا له أو كما قال عند سو بزي قد لا من ممكن يالون يدرج سو درجته يفسم سو وده ستملا شنو من تقبلنا تلهم سراب الوال بل إلى حديث من ስራ ይሁን ረሱላህ ዐለይሂ ሰላም ያላዘዙት ዝም ብሎ የሰራ ትክክል አይደለም ቢድዓ ነው ነው የምለው ሐዲሱ ነው ዛሬ በተናገርኩት ነገር ላይ ደግሞ ከለም ጭምራ ላዋቂዎች እዚህ ለአንድ ሐዲስ አንድ ቁርአን ብቻ ስለተናገርን ወይ ደግሞ የሆነ ቅሳ ብቻ ስለነገርናችሁ አዋቂ አደርጋችሁ አትቁጠሩን መተን እዚህ ላይ ሐላል የሆነውን ሐራም ይያል ሐራም የሆነውን ሐላል ይያል እምና ወራ ከሆነ ትክክል አይደለም ዕቀታችን ይህ አይደለም ዕቀታችን ከኛ ወስዳችሁ ሐላል የሆነውን ሐራም ያደረግ ሐራም ተደረገው ሐላል ያደረግ እምና ወራ ከሆነ ከኛ ዕቀታችሁ ሰደዋቅን እናትበሉ ያልኩ ነው በሌላኛው ሞሊድ ቢድዓ ነው ወይለም ነው አዎ ቢድዓ ነው ስላባሽ ማውሩ ስለምን ማሉ በሉ በነገራችን ላይ በኮሜንት በዚህም ብቻ ሳይሆን በዩቲዩብም የተሳደባችሁ ሰዎች አፉ ብያችኋለሁ እኔ ምክንያቱም ቪዲዮስ ከመጨረሻ ሳናዳምጥ ሰው መስደብ ባህሪያችን ስለሆነ አፉ ብያችኋለሁ ለማንኛውም ሞሊድ ከረሱል ሰለላሁ ዐለይሂ ወሰለም አልተገኘም ከሳባዎችም አልተገኘም ከታቢዎችም አልተገኘም ከታቢዎች አልተገኘም ስለዚህ እነሱ አልሰሩትም እኛ ዝክር ነው ሰደቃ ነው ተስቢህ ተህሊል ይያልን ነው በለቀድና ሰዓት ለይተን እየሰጠ ነው ይህ ወደ አላህ መቃረባ ነው ምንል ከሆነ ውድቅ ይሆንብናልና ስለዚህ ሞሊድ ቢድዓ ነው ማንም ወጥቶ ስለተናገረ አዋቂ ነው ማለት የለባችሁም ይያልኩ ነው አላህ Subhanahu Wa Ta'ala خيرን የሚሰሩ ትክክለኛ መንገድን የሚመሩ አላህ ያደርገን ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ